بسم الله والولد والنفس القدوس أدو أملاك آمين آمين دمن ولاتشو دمن سنبتاتشو براتو بزوي هنا بشرناتو إسابة السبن إزيابهير سمو تمسكنا يهون آمين تكتاتا يتمرتاتشن رئيس يمي قبا كناعت يميلنو እግዚአብሔርን አጋዥ አድርገን የ90ኛውን ቀን ትምርታችንን እንጀምራለን። መዝሙር 36ን ያጠናን ያለነው መዝሙር 36 ከቁጥር 26 ጀምሮ ያለውን በጸሎት መንፈስ እናነባዋለን። ጎልም መስኩ አረጀሁም ጻድቅ ሲጣል ዘሩም ምህር ሲለምን አላየሁም። ሁልጊዜ ይራራል ያበድርማል ዘሩም በበረከት ይኖራል። ከከፎሽሽ መልካምንም ማድረግ ለዘላለም ትኖራለ። እግዚአብሔር ፍርድን ይወዳልና ቅዱሳኑንም አይጥላቸውምና ለዘላለምም ይጠብቃቸዋል። ለንጹሃንም ይበቀልላቸዋል። የሃጣን ዘር ግን ይጠፋል። ጻድቃን ምድርን ይወርሳሉ በርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል አንደበቱም ፍርድን ይናገራል። ያምላኩ ህግ በልቡ ውስጥ ነው በርምጃውም አይሰናከልም። ኃጢያተኛ ጻድቁን ይመለከተዋል ሊገድለውም ይወዳል። እግዚአብሔር ግን በእጁ አይተው በተፋረደውም ጊዜ አሸነፈው። እግዚአብሔርን ደጅ ጥና መንገዱንም ጠብቅ ምድርንም ተወርስ ዘንድ ከፍ ከፍ ያደርጋል። ኃጢያተኞችም ሲጠፉ ታያለ። ሀጥን ከፍ ከፍ ብሎ እንደ ሊባኖስ ዝግባም ለምለሞ አየሁት ብመለስ ግን አጣሁት። ፈለግኩት ቦታውንም አላገኘሁም። ቅንነትን ጠብቅ ጽድቅንም እይ ለሰላም ሰው ቅሬታ አለውና። በደለኞች በአንድነት ይጠፋሉ የኃጢአተኞች ቅሬታ ይጠፋል። የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው በመከራቸውም ጊዜ መጠጊያቸው እርሱ ነው። እግዚአብሔር ይረዳቸዋል ያድናቸዋልም ከኃጢአተኞችም እጅ ያወጣቸዋል ያድናቸዋልም በርሱ ታምነዋልና። አቤቱ አምላካችን ሆይ እናመሰግናለን። የዘላለም ቅዱስ እናከብርሃለን። አሜን። በመክርህ የምትፈውስ በጥበብ መንፈሳዊ ሽምግልናን የምትሰጥ ጌታ ከፍ ከፍ እናደርግሃለን። አሜን። በቸርነትህና በድንቅ ጥበቃ አውጥተህ ስለምታገባን ኑሩ በሚለው ፈቃድህና አዋጅህ ስለምታኖረን ጌታ ሆይ እናመሰግናለን። አሜን። ስለዚህ ቀን እናከብርሃለን። አሜን። የልብ መድኃኒት የሚሆነውን ይህንን ቃልህን ስለላክልን ከልብ እናመሰግናለን። አሜን። ሞትን የሚገርለውን ይህንን መድኃኒት ስለላክልን እናመሰግናለን። አሜን። ክፉን ስር ሁሉ ከውስጣችን የሚነቅለውን በየለቱም ይሰራንና የሚጠርበንን ቃልህን ስለላክልንና መሰግነሃለን። አሜን። ሰማይን ያለ መዶሻ በቃልህ ይሰራ እኛንም ህይወት ደግሞ በቃልህ ስለምትሰራ ቃልህም ደግሞ ሰሪ ነውና በእውነትና መሰግነሃለን። አሜን። ተወደድክ ጌታ ሆይ እንደ ቸርነቱ በመካከላችን ዛሬም በሞገሳዊው ቃልህ በክብር እንድትመላለስ ሁሉንም እትችል ጌታ ሆይ ካንተ እንደሚሰማ ሆነን እንድንባረክ ጸጋ ምሕረትህ እንዲበዛልን እንጠይቃለን። ለምንናገርበት ጥበብን ለምናስተውልበት ደግሞ ልቡናን ለባሪያዎች አድለን። አሜን። በመጣህ ጊዜ በጎበኛህን ጊዜ ብዙ የፍሬ ዘለላ እንድታገኝብን መባረክን ባርከን። አሜን። በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጸንላንተ ይገባል። አሜን። ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለም አሜን። ራሳችን የማይገባ ቅንአት የሚል ነው ራሱን ወሰድነው። ደጋግመን እንደተናገርነው ከመዝሙር 36 ቁጥር 1 ላይ ነው በክፎች አትቅና ከሚለው ላይ ነው። የሚታዘንላቸውና የሚቀናባቸውን መለየት መንፈሳዊ ጥበብ ነው። በዚህ ዓለም ላይ ምን ነው እንደርሱ በሆንኩኝ የሚያሰኝ በመንፈሳዊ ድህነት የሚኖር ነው። በመንፈስ ድሃ የሆነ ሰው
بمنفس دايون سو تمكتن هولو يتعلنو بمنفس دايون سو كاكزيابير وج ليلوش نغروشن عالو يلمالت ياسافرو بمنفس دايون سو توكلتونا امناتو بكزيابير بچانو سلازي يسو هولو كزيم اكزيابير مغدلنا مچ امر سلالي اللبت دستاو فسومنو دستاچنن واجاك يميادر جن دستاچن يتمسرتو بميگور لنا بميچ امر نگر ليسلوننا لازينو بمنفس دوچي هونو بسوان ناچو دستنگوش ناچو يميلو بمنفس دوچي هونو بسوان ناچو دستنگوش ناچو يميلو لازينو سلازي مياسكنا بزي عالم لاي مانو سنل بزي عالم لاي مياسكنا جيتا يالو سونو مكنياتو مكزيابير يالو سو كلو مانو مسافو بكفوش اتكنا يلال مساف كدوس بوانا نت يميردان بألت نروحين يميردان سنان ابو مالس يميونين لمن يمسلات شوال لدستات شنم لحازنات شنم لكسل اميساتونو بزي عالم نقر بطام فانتزان سنمتام ايه الفال يما يلف دقموها الليلة بحازن بطام تسبرن سنمتام ايه الفال እግዚአብሔር ሌላ ይብራሃን ቀን ይሰጣል ብሎ ያረጋጋናል ስለዚህ መጽሐፉን በየቀኑ መመገብ ያስፈልገን ለደስታችንም ለሐዘናችንም ልክ ስለሚሰጠው ነው እግዚአብሔር ይመስገን ልክ የለሽ ደስታዎች ልክ የለሽ ሐዘኖች ከጥበብ ያወጣሉ አንዳንድ ደስታዎቻችን መንግስተ ሰማያት የሌለ ያህል ነው አንዳንድ ሐዘኖቻችን እግዚአብሔር የሌለ ያህል ነው አንዳንድ ደስታዎቻችን መንግስተ ሰማያት የሌለ ያህል ነው አንዳንድ ሐዘኖቻችን ደግሞ እግዚአብሔር የሌለ ያህል ነው ስለዚህ መጽሐፉ ለደስታችንም ለሐዘናችንም ልክ ይሰጣዋል እግዚአብሔር ይመስገን ይሄ መጽሐፍ ይሄ ቅዱስ መጽሐፍ ልክንም ይነግር መጽሐፍ አይደለም ልክን የሚያደርግ መጽሐፍ ነው ልክን የሚነግሩ ብዙ የመንደር ነገረኞች አሉ። ዛሬ ደግሞ እግዚአብሔር መስገድ ልጆቻቸው አድገው መጻፍ ጀምረው በየንቱን ይጽፋሉ። የጽሑፍ አመተኞች አሉ። እነዚህ ሁሉ ልክ ሊነግሩ ይችላሉ። ልክን የሚያደርግ ግን መንፈስ ቅዱስ ብቻ ነው። መጽሐፉ ልክ የሚያደርግ መጽሐፍ ነው። እግዚአብሔር ይመስገን። በክፉዎች አትቅና ነው የሚለው። ቅናት እየባሰ ከመጣ ሌላው ከመኖር አብረን ብናልቅ ይሻላል ወደሚል ድምዳሜ ሊገባ ይችላል ቅናት እየባሰ ከመጣ ለመግደል ብቻ አይደለም ለመሞትም ይጨክናል ወንደ ቅናት እውር የሚያደርግ ነገር የለም ምክንያቱም የሚያሳየን በሰው እጅ ያለውን እንጂ እግዚአብሔር የሰጠን አይደለም ቅናት የሚያሳየን ሰዎች ያላቸውን እንጂ እግዚአብሔር ለኛ ያለውን ዓላማ አይደለም። አዎ ወገኖቼ በረከታችንን አጨልሞ የሚያሳየን ቅናት ነው። ቅናት ነው። ደጋግመን እንደተናገርነው እግዚአብሔር ለእያንዳንዳችን ለየግላችን በየስማችን ለህይወት ዘመናችን ለዘላለማችን የሚሆን በጀት ባጅቶልናል ያንን በጀት ካልወሰድን በእግዚአብሔር መንግስት የበጀት ዝውውር የለም ይቀራል እግዚአብሔር ለእያንዳንዳችን ቸር ነው መንግስታት ለህዝቦች ያቀዳሉ እግዚአብሔር ግን ለእያንዳንዱ ሰው ያቀዳል ስለዚህ ሁሉ ጊዜ ልባችንን በንጽህና እንዲጠብቅልን
مسألي يسفل لغال مسألي يسفل لغال لباتشنن ككن آت سميتن ديت أبقى اللين بات آم مسألي يسفل لغال وغنوش مسألي يسفل لغال يلقون من يامن فساوين سووش أكالنن بأكال آلم بأكال آلم كن يجب سرى غراجن ميشلمو ورق ميتلقو من لينو غراج لينو كن يجغنني بسرى وغراج شلم آيلم عندهم ورقون ياشاشة سوولون دي آيلة تبلغال بأكال آلم حازن يغارا دستا يغاران إنيا أكالنن بدرجت عالم مكان على تالا باك على عالم دغمو ينين كبر وسيو سدو عالا جيتا بيتا كريستيانن درجت سايون اكال ادرغوني سرات يا اكال سميت ما يسمان كونه ببيتا كريستيان بفكر باغلغلوت دغمو بتغات መገናዘብ አንችልም አንችልም ወገኖቼ በእግዚአብሔር ቤት ውስጥ ለምንድን ነው በፍቅር ማንኖረው ያካል ስሜት ስለማይሰማ እንደውም በእግዚአብሔር ቤት ውስጥ ከመናገኛቸው ሰዎች ይልቅ ለስጋ ዘመዶቻችን ነው ፍቅርም ያለን ክብርም ያለን ጥበቃም ያለን መንፈሳዊው ዝምድና ከስጋ ዝምድና ካነሰብን መንፈሳዊ ህይወት አልገባንም ማለት ነው። ዘላለማዊ አባትነት ከምድራዊ አባትነት ካነሰብን እግዚአብሔር አልገባንም ማለት ነው። በአካል ዓለም መገናዘብ አለ፣ መናበብ አለ፣ ተባብሮ መስራት አለ። በቤተሰብ ስንኖር ያካል ስሜት የለን። ቤተሰብ ሁሉ የፍቅር ኑሮ ነው የሚኖረው። በመንደሩ ይፍቅክር ኑሮ ነው ያለው። ሁሉም ሰው ቆሻሻውን አውጥቶ ደጅ ላይ ንሚደፋው ቤቴ አይቆሽሽ አካባቢው ይቆሽሽ ነው። ያካል ስሜት የለም። በየደረጃቱ በትሄዱ እርሱ ላለመሳሳት ይጠነቀቃል። ያኛው ሲሳሳት ደስ ሲሰኝ አንዳንድ ጊዜ የሚቀናኑ ሐኪሞች ለግምገማ ለመካሰስ እገሌ ያዘው በሽተኛ ምን ነው በመተበት ይባባላሉ። ያቹ ቅናታችን በሰው ህይወት ላይ ጭምር መጨከንን ሁሉ ያመጣል። በቤተ ክርስቲያንም ልክ እንደዚህ ነው። በሀገርም ልክ እንደዚህ ነው። አንዱ ሲያቀና አንዱ ያፈርሳል። አገሩ የኛ እስከማይመስልን ድረስ። አው ወገኖቼ እኛ ተባብሮ መብላት በአንድነት መብላት እንጂ በአንድነት መስራት አንችልም። አንችልም። ያካል ዓለም ግን ባንድነት መብላት አይደለም ባንድነት መስራት ነው። ያካል ስሜት ሲሰማን ይሄንን አድርጉ እስክንባላን ጠብቅም ምን ተነግበር ምን ላድርግ ነው ምንለው ምን ላድርግ ነው ምንለው። ሰዎች በድርጅት ሲኖሩ የሰሩትን ይቆጥራሉ። አንድ ሰዓት በቆይቻለሁ በለፈው ትርፍ ሰዓት አለኝ ባለፈው የባል ቀን ገብቻለሁ ይላሉ። ባካል ዓለም ግን ያደረጉት ለራስ ነውና ይቆጠር። ለእግዚአብሔር እንዳደረግን ከተሰማን ለአገልግሎት እንዳደረግን ከተሰማን አስተሳሰባችን ድርጅታዊ እንጂ አካላዊ አይደለም። አካላዊ አይደለም። እግዚአብሔር ይርዳ። አሜን። እግዚአብሔር ያግዘን ወገኖቼ። ድርጅታዊ ስንሆን ጧት ከተገናኘን ነገ መገናኘት ነው የሚፈልገው። አካል ግን ስንሆን አብረን መኖር ነው የሚፈልገው። ለአካል ግንኙነት አይበዛም። አካል ሁሉ ጊዜ አብሮ መኖር ነው የሚፈልገው። ድርጅት ደግሞ ሁሉ ጊዜ በገደብ ነው መኖር ነው የሚፈልገው። ኦ እግዚአብሔር ያግዘን። ጌታችን ኢየሱስ ክርስቶስ ቤተክርስቲያንን ድርጅታዊ ሳይሆን አካላዊ አድርጎ አዋቅሯታል። ኢየሱስ ክርስቶስ መቼም ቢሆን የድርጅት ሥራ አስኪያጅ አይሆንም። ስለዚህ ድርጅት ስንሆን ጌታ የለም። አካል ስንሆን ግን ራስ ይሆናል።
زابر يمسكني أكال سنهون سو راسي هنا بيت كريستيان درجت أي مواكرا أسفل لقاتم يلنا لم يلنا جيتا راسي هنا بات بيت كريستيان جن يا أكال سميت الله تنو يلنا يلنا درجت أي نت بمن منجد أكال أي نت نعم تاف أكال أي نت جن درجت أي نت نعم أموال توي سرال أو جيتا يمّا يقباك انات اندانك انا هل جيزي ينقرنال سيابير يمسكن لباتشن اندان دي دي فولكو ناقينيو اللن وقنو تشي ناقينيو اللن راسون بكنات وستن ناقينيو اللن راسن بمكنينات وستن ناقينيو اللن راسن بكفات وستن ناقينيو اللن لمن يكنات منجو عندو يا كالاوي نتسميت سلاليلن سووج يليلاو سقا يليلاو كبر يراساتشو لا يهون نفسا قدا يهون علو جيتان قن بن لمنو يبلت اون سقا يستانا يبلت اون بركات يا بزالنا يسألوتن من قد ما نتكم كونا كنا تنقش منو إخبار يرتاع ترو استي وداك فلون نقبا دقاق من سلزي نقر عن ستنال كل جزي مسألة اللبن مسألة اللبن زمنات شنن سنايو سووش بزي نقر يتعازوي مسلال باب زانيو يتعازوي مسلال مكنياتهم سو لسو بقوم ما وراكو هنا سو لسو كفو وريكال لو منشو قناتنا يعني انو قد دايما اتشارشينو سلسو ما وراو سلسو رئسيكو هنا سو جيزين النادي مين يتقافين كو هنا عند قنات بوستي تتاكلو المالتنا تتاكلو المالتنا مكنياتو مكزيابير ماننا چننم لما ننا چن كاچ عدر غالاس كمتنا لولو واقع يميسات اكزيابيرنا አፋችን ግን ከተያዘ ምንጩ ምንድነው ስንል ቅናት ነው ቅናት ነው ቅናት ደግሞ ስቃይ ነው ስቃው የሚታገሰው የቀኑበትን ሰው በማንቋሸሽ ነው በማርከስ ነው ትንሽ ፎይታ ይገኛል ስለዚህ ዘመናችን ስናየው ይሄ ነገር በጣም እየተስፋፋ ያለበት ዘመን ላይ ነው ያለው ይሄ ነገር በጣም እየተባባሰ ያለበት ዘመን ላይ ነው ያለነው ወገኖቼ ጽም ብላችሁ ስትመረከቱ ሁሉም ሰው ስለበላይነት ነው የሚያስበው የጾታ የበላይነት ነው የምንሰማው የቋንቋ የበላይነት ነው የምንሰማው የዘር የበላይነት ነው የምንሰማው የኢኮኖሚ የበላይነት ነው የምንሰማው የውቀት የበላይነት ነው የምንሰማው የበላይ መሆን የበላይነት ስሜትን የሚወልድ የበታችነት ስቃይ ነው የበላይነትን ስሜት የሚወልድ የበታችነት ስቃይ ነው የሰው ልጆች በዛሬው ዘመን ላይ ሰላማዊ ድምጽ አይሰማባቸው ስልክ አንስቶ የሚያወራው ሰው ሁሉ ቁጣ ነው ሁሉ ነገር በቁጣ ነው የሚጀምረው የሁሉም ሰው ድምጹ ከርዳዳ ነው ሁሉ ሰው ኃይለኛ መሆን ነው የሚፈልገው ባልየ ኃይለኛ ነው ሚስትየ ኃይለኛ ነች ሁሉ ኃይለኛ ነው ድምጹ ሁሉ ወፍራም ነው ሰላማዊ የሆነ እግዚአብሔር የሚከብርበት ከፍቅር የመነጨ ድምጽ አትሰሙ በመንገር ሁሉ ስትሄዱ የምትሰሙት ኃይለኝነት ነው ሁሉ ሰው ኃይለኛ ነኝ ባይ ነው ኃይለኝነት ስሜትን የሚወልድ ፍርሃት ነው ወገኖቼ ፍርሃት ነው ውሻ የሚጮህ ስለሚፈራ ነው እንዲደርሱለት ነው እነኚህ የማይፈሩ እኮ አይጮሁ ቦታው ላይ የሚይዙት ኃይለኝነቶች እየተወለዱ ነው ያሉት ስለዚህ ከየትኛውም ዘመን ይልቅ የኛ ዘመን የስነ ልቡና ውድቀት የፍርሃት ጫና በጣም እየተጫነን ያለው ማለት ነው ከዚህ የሚያድን ክርስቶስ
وگانو چی؟ امیادون من کرستوس نم. ودر سومت تگاتی گپاند. زیابی رگ زن. رو. سلزیه یه زمان آتشن ملکت نه ومالت نه. که کوتاه هم از جمرت نش نکانه که یاد رگن نورد. گولم مسخره جهوم صادق سیتال زروم سیلمن علیه هم میلاد. گول ما سنت دگنا رجنا. گولم مسخ آره جهوم. چه میوت آتن نزمن میزان نه دمدامی لمست تا ایونم. ایونم. مکنی آتوم وقت آتن نت بباهرویو یاند نگرتی فوزونو. ويكو ويدغو وطاتنت سميت ميچانو بمهونو لميزاناويነት በጣም ያስቸግራል ስለዚህ ጎለመስኩ ነው የሚለው ጎለመስኩ አረጀሁም የጉልምስና አድሜ የሁለት ነገሮች ውህድ ነው የኃይልና የጥበብ ከኋላው የወጣትነት ኃይል ከሚመጣው ደግሞ የሽምግልና ጥበብ ሚጫነው ነው ስለዚህ ጎልማሳነት የሽግግር እድሜ ነው يماس سوال ادمينو يدلدي ادمينو غولم مسقال بغلبتيم بطببم وني ايهوت اندغنا ارجو غلبت كدانا طبب دمو بطام تچانين يصادقانن غوزو كله اننيا اندغاغ سوج بسفر ينبروتن اغزابيرن يفرو ينبروتن انزيان اغرغاوچ كله حسبكوي سيطالو سيرسو سيودكو علىيهم اغزابير مسكن انديت يال دنق غمغما نو انديت يال دنق ما اتقاليا نو وگنوچي بزي عالم لاي فصامي اللي ياسامر يميچل يفصامي املاك اغزابير نو يامارو جماريوچ ينورو يچلالو يامار فصامي گن كيتا نو ጻድቃን የተሰጣቸው ነገር የእግዚአብሔር ሰዎች የተሰጣቸው ነገር ምንድነው ስንል ያማረ ፍጻሜ ነው ጻድቅ ሲጣል ዘሩም ምህል ሲለምን አላየሁም መጣል ምንድነው መረሳት ነው መጣል ምንድነው ዋጋን ማጣት ነው መጣል ምንድነው አለመፈለግ ነው زرم مهل سيلمن علىيهم اغزابيرن يميلمنو سلوونو سو ايلمنو وگنوچي يها املاكاچن انديت بزي ساعت تطيقنيال مايل املاك انديت ازي بوتا هونه تطرانيال مايل املاك بهولو بوتا انا غيزي يميگنيا املاك سمو يبارك امين አንድ ቀንም እግዚአብሔር የሰጠን አውርቶ ታያከም አንድ ቀንም ወገኖቼ እኛ ትልቁ ችግራችን ምንድነው ወገኖቼ እንሰጣለን ጫፉን ይዘን ነው እንሰጣው አንረሳዋን ለቀው እግዚአብሔር የሰጠነውን ያስረሳል አሜን የሰጠነውን ካረሳን አንባረክማ ገና እጃችን ላይ ነው ያለው ስለዚህ የጌታ መልስ አይመጣም ስንለቅ ነው የሚመጣው ባዶ ሲሆን ነው የሚያርፈው ምን ላይ ይረፍ ገና እጃችን ላይ ነው ያለው ጉዳዩ የጌታ እንዲያርፍ እንዲያርፍ የኛን መልቀቅ አለበት አዎ በህይወት ዘመናችን ሁሉ ለምንን ያላፈር ነው ጌታን ብቻ ነው ጌታን ብቻ ነው ዓለም ከመትሰጠን እሱ ቢከለክልን ፍቅር ነው ለጥቅማችን ይቀጣናል ነው የሚለው ቃል ፍቅጣቱ እንኳን ፍቅር ነው ወገኖቼ ፍቅር ነው ዓለም ከመታሞግሰን እግዚአብሔር ቢገስጸን ይሻላል ዓለም ከመታከባበረን እግዚአብሔር ቢቀጣን ይሻላል ማን ነው ዛሬ የሚቀጣችሁ እስቲ ወገኖቼ ማን ነው ወላጆች ልጆቻቸውን መቅጣት ፈርተዋል ፈርተዋል በሰለጠነው ሀገር ልጁ የወላጆቹ ከሆነው ይልቅ ልጁ የፖሊስ ነው የሰለጠነው ዘመን ምንድነው ያመጣው ልጆች ወላጆቻቸውን ያክብሩ ሳይሆን ወላጆች ልጆቻቸውን ያክብሩ
سلازي لجوجاتشو اندايكا سواتشو تلمام تو يمينورو ولاجوجشن نيچالم يافرراچو وگنوچي راسن ناغير بوتا تلواوتو ايه نو مسلطناچن بان سلطنس نورو من الناطا نبر من يقولبن نبر لجوج ولاجوج يونو بزبل ولاجوج يميكتو بزبل تماريوج لما مهراتشو مارك امي ستو بزبل امي قمقمو بزبل يتشالن بقيتا جرن اثنين اللي شو قمتش بارون هولو بوتا مريل مريل عالم زورت لا ينجا عالم قزورة اللي شو مريل ببيتا سب مريل وند الناس يتو يفوكا كرالو بل جنة ببيتا سب كاكا مريل فوكا كرال بولو بوتا مريل مغنوشي سلزي عالم كيشت وستني اللي شو قزو وستايد اللي اللي شو እግዚአብሔር ያግዘን አሜን ስለዚህ ዘመናችን ለጌታ መንበርከክ ለውነት መገዛት በጣም የሚያስፈልገው ዘመን ነው የሚያስፈልገው ዘመን ነው በጣም መጥቀናል ብለን እናስበው በጣም ዘቅጠናል ወገኖቼ ወደ ላይ በጣም እየሄድን ነው የሚመስለን ወደ ታች በጣም እየወረድን ያለ ነው በዘመናት ሁሉ ስልጣኔ ገናብ كلل سيل يا غراچن ليقاونت فرتاو نبره مسلطن مسيطن اندايهون يالو يمكرو نبره زاري مننا يولك مسلطن مسيطن يهونن يالو غولم مسكارجو صادق سيطال زورو مر سيلمن على يهو صادقان تقماچو كمان نو كاغزابيهر نو كاغزابيهر نو كاغزابيهر نو يكبر صلوات يمسأل الليل ما تبزو إلنا يسأل الليل ونما ناكبرو مغنوشي كسأل الليل مبوالا بتسفان تبكم لما لتنا من صليو بالاما باجندا بالمرسات اللي من صليو اكزيابيهر صلواتني ملسال قن صلواتن امياكبرو صووتني ملسال كلاتشنم بيانس የጸሎት አጀንዳ እንኳን የለንም የጸሎት መዝገብ እንኳን የለንም እግዚአብሔር ማድረግ ይፈልጋል አንዳንድ ነገሮችን ግን ለልበ ቢሶች አያደርግም ምክንያቱም ጌታ ስራውን በመስክር ፍት የሚሰራ አምላክ ነው ስለ ጸሎታችንን አክብረን سنመዘግበው እግዚአብሔር አክብሮ ይመልሳል ለምስጋና የወጣ ሰራዊት ነው ለልመና ያወጣ ሰራዊት ለምስጋና ይመለሰው ምክንያቱም ልመናችሁን ስትረሱት መልሳችሁንም ትረሱታላችሁ 10 ሰው ይጸልያል ለምስጋና የሚመለሰው አንዱ ነው 9ኙ ምስጋና ቢስ ነው 9ኙ ቀም ተወራጭ ነው ዘሩ መልስ ይለምን አላየው አርካን መከራ የለባቸው ጭንቀት የለባቸው ስቃይ የለባቸው ይሄንን ክብር ሲጨርሱት አለ ብዙ ትግል አላቸው ብዙ መከራ አላቸው ክፍሉ የሚናገረው እንደውም ጻድቃንን ስለሚገፉ ሰዎች ነው ጻድቃን ይገፋሉ የሚወድቁት ጌታ ክንድ ላይ ነው ጠላት ወደ ገደል ጣልኩኝ ሲል ጌታ በገደሉና በነሱ መካከል ይነጠፋል በሞትና በነሱ መካከል ጣልቃ ይገባል ስለዚህ ጻድቃን ይገፋሉ ግን አይጣሉ ጻድቃን ይቸገራሉ ግን ከጌታ ይካሳሉ ይሄንን ቃል በመያዝ የእግዚአብሔር ሰው የሆነ ሁሉ አይታመምም የእግዚአብሔር ሰው የሆነ ሁሉ አይቸገርም የሚሉ ሰዎች አሉ የእግዚአብሔር ሰዎች ሁሉ ሊቸገሩ ይችላሉ ምክንያቱም በአለም ሳላችሁ መከራ አለባችሁ ብሏል በጌታችን በኢየሱስ ክርስቶስ ያመነው ለአስቤዛ ኑሯችን ዋስትና ለማግኘት አይደለም ለዘላለም ህይወት ነው እሱን የሚያደርግልን ክርስቲያን ስለሆነ አይደለም ስለፈጠረን ነው
كجيت أعارة خلاص تاني تغنيون تلينورني يشلال عندني يا فكار نو عندني يوغني قدنو سلفت ترن كسugar غنيون تالله سلفت ترن بجت تالله يا نورنا سلادان دغمو بليجو يغنينا كمان ميساو زرغار اغزابير يتفطرو هبرت الله يتفطرو مسمر الله كانداندوش غار دغمو يمدان مسمر الله اغزابير ስለዚህ አህዛብን በልቶ ይጠግባሉ። የሰማይ ወፎች እኮ ነው ያለው ጌታ። የሰማይ ወፎች የምድር አበቦች ነው ያለው። እግዚአብሔር ይመስገን። ከጌታ ጋር አግንኙነት ስንጀምር የሰጠንኩ ዘላለም ነው። ዘላለምን ከሰጠን ቢጎልብንም አልጎደለብንም። ባይኖረንም አለ። ምክንያቱም የመጨረሻው ተከፍሎናል። የመጨረሻው የመጨረሻው ዘላለም ህይወት ነው። የመጨረሻውን የከፈለን የመጀመሪያው ቀን ነው። እንዴት ደስ ይላል። እኛ ያሳደግን ከፖስት ካርድ ወደ ምን ከምን ወደ ምን ስጦታችን አዳጊ ነው። የጌታ ከመጨረሻው ነው የሚጀምረው። ወለም ስቋረጀሁም ጻድቅ ሲጣል ዘሩም እህል ሲለምን አላየሁም። የጻድቃንን ጉዞ መገምገም መልካም ነው። በእምነት ለመጠንከር ይረዳል። መጽሐፍ ቅዱስ የብዙ ቅዱሳን ገድላቸው ተጋድሏቸው ያለበት መጽሐፍ ነው። ለኛ ጽናት እንዲሆነን ነው። ለኛ ብርታት እንዲሆነን ነው። ስለዚህ ነብዩ ገመገመ የብዙ ሰዎችን ህይወት ከእግዚአብሔር ጋር የተራመዱ ሰዎችን ገመገመ ህይወታቸው። ያም እንደዚህ ብንቃኝ ጥሩ ነው። የኳስ ተጫዋች ደሞዝ ከመቁጠር የእግዚአብሔር ሰዎችን ጸጋ መቁጠር ይሻላል። ወገኖች ይሻላል። ከእግዚአብሔር ጋር የተራመዱ ሰዎች በዘመናችን እንኳን ያተረፉትን ነገር ማየት ይሻላል። ይሻላል። እግዚአብሔር ይርዳን። ሁሉ ጊዜ ይራራል ያበድርማል ዘሩም በበረከት ይኖራል። የሚራራው አንዳንድ ጊዜ አይደለም ሁሉ ጊዜ ሁሉ ጊዜ ይራራል። መቼም በአጋጣሚ ደግነት የተሞላን ሰዎች ነን። አጋጣሚ የኔ ቢጤ የምንለው ስናገኝ እንሰጣለን። አስበን ግን ማድረግ የለንም። በእግዚአብሔር መንግስት ዋጋ ያለው አስበን በእምነት ምናደርገው ነው። ያለ ሐሳብ ያለ ዕውቀት ያለ እምነት ያለን ሶስት ነገሮች የሚደረግ መልካም ነገር ዋጋ የለው። ያለ ሐሳብ ያለ እቅድ ማለት ነው። ያለ ዕውቀት እንደገና ደግሞ ያለ እምነት የሚደረግ ነገር በእግዚአብሔር መንግስት ዋጋ የለው። ሁሉ ጊዜ ይራራል ነው የሚለው። ሁሉ ጊዜ ይራራል። በእውነት ለችግረኞች እንራራለን ወገኖቼ። እውነተኛ ፍቅር ያለው ሰው ተነግሮት አይደለም ችግርን የሚያቀው ሳይነገረው ያውቃል። ፍቅር የማንበብቃት አለው። የምትወዱት ሰው ባደጋና በችግር ውስጥ ሲሆን ፍቅር ይነግራችኋል። ፍቅር ባለበት የመረጃ ድብብቆሽ የለም። ሁሉም ነገር ግልጽ ነው። ሆድና ጀርባ ስንሆን ግን አንተዋወቅ። እውነተኛ ፍቅር ሲኖር ግን አንዱ የሚያስበውን አንዱ ያውቀዋል። ስለዚህ አስበን መልካም ማድረግና አሳስበውን መልካም ማድረግ ልዩነት አለው። ለዶች ማንኛውንም ለተቸገሩ ማንኛውንም በጎነት ስናደርግ እግዚአብሔር እኛ ጋር ያስቀመጠላቸውን ድርሻ በታማኝነት እየተወጣን ያለነው። ይቻለም የጋራ ቤታችን ከሆነች ሀብቶም የጋራችን ነው። ግን ብዙ ርዕዮተ ዓለሞች ይሄን ማስከበር አልቻሉ። የጌታም ርዕዮተ ዓለም ይሄ ነው። የሰጠው ላንተ ብቻ አይደለም ለሌላውም ነው። ሁሉ ጊዜ ይራራል ያበድርማል።
زرون ببركته ينور على إخزابير المسك بمرارات وسط بمعبدر وسط إخزابير من يسدال لزر يمي ترف بركة نيسدال بركة نيسدال ككفوشش ملكا من المادرق لزر العالم تنور على ككفوشش ملكا من المادرق بعلكو سامن دقلت أنا وعلى ككفو مشش حالو تاوي كدس النار ككفو مشش حالو تاوي من دنا كدس النار ملكا مادرق دقمو أون تاوي كدس النار ككفو مشش جوان نتنو ملكا مادرق من فساوي نتنو على مقدر ككفو مشش نو يترابون ما تقب دقمو ملكام مادرقنو ككفو مشاش باللوبت مرقتنو ملكام مادرقن ككفو قزات مراقنو ودا كانان عندر مجاوة ترام مدن قطر كقبس عندر مجان رقال ودا ملكام نقر عندر مجا سنير ككفو عندر مجان رقال سلازي وغنو تشي بتمو اللا كدس الناوز موني كبانال بتمو اللا كدس الناوز موني كبانال راسا اتشنن بك عالو مايت بچال اللم يتمو اللا كدس الناو ليرو اتشنن بك عالو مايتنو بر راهي مايتنو ببك قولنت بفكر مايتنو اكزيابيهير لرسو ياللنن فكر يمي غمقمو لراسا اتشن بمنا درقو شرنت اللم لا غور بيتاچን በመናሳዩ ፍቅር ነው የማይታየውን እግዚአብሔርን ምናገኘው በሚታዩት ወዳጆቻችን ላይ ነው አንድ የሚባል ነገር አለ እኔን የወደደ ካንገት ልጄን የወደደ ካንጀት ይባላል እግዚአብሔር ልክ እንደዚህ ነው የሚለን እኔን የወደደ ካንገት ልጄን የወደደ ካንጀት ነው የሚለን ለኔ ፍቅር ካላችሁ ለተጎዱት ላዘኑት ቀን ለጨለመባቸው ራሩ ነው ራሩ ነው ኦግዛቪር ያስበ አው ዛሬኛ ምንም መያያ ከሌለ ለማንም አንራራ እንደ ባንክ ቤት ነኛ ቸርነት ባንክ ቤት መያያ ከሌለ ምንም ለማንም ማዘን የለም መራራት የለም አው ነገ ነገን አስበን ነው ብድር መላሽነትን አስበን ነው بدرن كاكزيابير بيتشاس بان سنادرك واغاچن تلقنو واغاچن تلقنو اكزيابير ياكزان وغنو چه ملكام نگر بمدر اللايش امر مناش دوزرنو ياوم اكزيابير آترف رفو سووش بكفو يهيوت غلصتاو سنناغين ياتشو اكزيابير ارارتون انجي يا تاريكين يانبرا የነገ መውደቂያችንም ያ ሊሆን ይችላል በዚህ በእስር ቤት አካባቢ ስንጎበኝ በቀድሞ መንግስት የነበሩ ባለ ስልጣናት ማረሚያ ቤቱን ወደ መጨረሻ አካባቢ በጥሩ አርገው ሰርተውት ነበርና መሪው መተው ሲመርቁ ለራሳቸው ነው ወይሰራችሁት ብለው ቀለዱ በፊደንቃችሁ ኔታ እስራት ሲመጣ ዘው ተገቡት ጥሩ አርገው ስለሰሩት ጥሩ ቤት አረፉ ይልማ ደረሳ የሚባሉ በንጉሱ ጊዜ የኢኮኖሚውን የገንዘብ ሚኒስትር የነበሩ የስረኛ ወጪ በዚያን ጊዜ 0.7 ሳንቲም ነበርና 0.10 ሳንቲም ያስገቡት ንጉሱ እንዴትኛ ሳንፈቅድ እንዴት ይሄን አደረክ ብለው ቢቆጧቸው አይጃ ነው ለኛም ይጠቅመናል ብዬ ነው አሉ ሁሉም ገቡ ሳቸው ንጉሱም ስር ቢገቡ ወገኖች መልካም ማድረግ ለነገ ለራሳችን መውደቂያችንን ማስተካከል ነው ያለም መልክ ተለዋዋጭ ነው ባንድ መልክ የሚቀጥል ምንም ነገር የለም ባለም ላይ ወገኖች እንኳን ሰው ይቅርና የድንጋይ መልክም ይለወጣል ይለውጥ የድንጋይ መልክም ተለውጦ ነው የምታዩት ካመታት በኋላ አቅሙ ሁሉ ተፈረካክሶ ነው የምታገኙት ካመታት በኋላ
هول جزي ياو إخزابير بتشانو سلزي ملك كامن نت هول جزي ملا راسناو لا راسناو لا راسناو بس قام من زرعة شون كفونا قروج بس قام ناتل علم بس يوالي ملا ميتا جدوالو ملك كامن قروم لكن دازيو بمرير الله ميكفل ملك كامن قرع الله ككفوشش ملك كامن مادرق لزل عالم ام تنور الله إخزابير فردني ودال لنا كدوسانون ما يتلاتشو منا لزل عالم ميتبك عالشوال لنسوان ميتبك لله شوالا إخزابير فردني ود فرد من دلنا ما دل عدلنا لم يقبوا ميقبوا المستثنى إذا فرد يتبالو أنت صادق أنت مالت عدلنا عدلنا ينيا فكر لم يسفل لقو فكر مستثنى ينيا إجي لم يسفل لقو إجي مزرقات የኛ ማጽናናት ለሚያስፈልገው ማጽናናት ፍርድህ ነው ወገኖች እግዚአብሔር ፍርድን ይወዳል ማደል አደልን ይወዳል እግዚአብሔር ይመስገን ቅዱሳኑንም አይጥላቸውምና እግዚአብሔር በዘመናት ሁሉ ቅዱሳንን ጣለ ተብሎ አልታማም እግዚአብሔር አይጥላቸውም እግዚአብሔር መልኩን አይጥልም እግዚአብሔር ከሰማይ ወደ ምድር የሚመለከተው ያደጉ ከተሞችን ለማየት አይደለም ቅዱሳኑን ለማየት ነው ቅዱሳኑን ለማየት ነው እሱ ከተሞቻችን አይመስጡትም እግዚአብሔርን የሚመስጠው ፍቅራችን ነው ባቢሎናውያን የጥንት ባቢሎናውያን የሰሩት ሰማይ ጠቀስ ግንብ ቁም የሚያስደንቅ ነው እግዚአብሔር ግን በዛ አልተደሰተም አልተደሰተም አላማው ተፈጽሞ ማየት ነው የሚፈልገው እነኚህ ሰዎች በጣም ተዋደዱ ስለዚህ ግንብ ሰሩና እንዳይለያዩ ራሳቸውን በግንብ አጥረው ለመቀመጥ ፈለጉ ታሳባቸው እኮ ይሄ ነው የእግዚአብሔር አላማው ደግሞ ምድርን እንዲሞሏት ነው ራቸውን አጠበቡና ግንብ ሰርተው በትንሽ ፍቅር ተረጋግተው መኖር ፈለጉ ራሳቸው ላይ ዘግተው እግዚአብሔር ቋንቋቸው እንደበላለቀው ምክንያቱም የእግዚአብሔር ዓላማው ምድርን ሁሉ እንዲሞሉ ነው ስለዚህ ከሰማይ ጠቀስ ግንቦቻችን ይልቅ ሐሳቡ በእኛውስ መፈጸሙ እግዚአብሔር ለዛ ነው ክብር የሚሰጠው ለዛ ነው ክብር የሚሰጠው ዋጋ የሚሰጠው ለዛ ነው ቅዱሳኑን አይጥላቸው እግዚአብሔር ይመስገን እግዚአብሔር አይጥለኝም ማለት እንዴት ደስ ይላል ምን ሰው ይዞንም እኮ እግዚአብሔር ከጣለን ወድቀናል እግዚአብሔር ከያዘን ደግሞ ሰው ቢጥለንም ማንንም አይጥለንም ማንንም በዚህ ዓለም ላይ ወገኖቼ ሰው የሚችለው በጣም ትንሽ ነገር ነው በበጎም በክፉም ስልጣኔ እግዚአብሔር ነው ስልጣን እግዚአብሔር ነው ትልቁ ችግራችን ሁሉን በመጠኑ አለማየታችን ነው ሁሉን በመጠኑ እግዚአብሔርን እንደሰው ሰውን እንደ እግዚአብሔር ማየታችን ነው ትልቁ ችግራችን ይሄ ነው ትልቁ ችግራችን ይሄ ነው የጧት ደስታችን የጧት ጸሎታችን ቀኑን ሙሉ የማይውለው ለምንድን ነው አንድ ፊት ስናይ በቃ ድብልቅልቁ ይወጣል የሰው ፊት ተቆረ ማለት ፀሐይ ጨለመ ማለት አይደለም በደንብ አጣሩት ወገኖቼ ሰው ፊቱን ሲያጨለመባችሁ ቀና ብላችሁ የሥላሴን ፊት ማየት እንደበራ ነው እግዚአብሔር ይመስገን አሜን ቅዱሳኑን አይጥላቸው ለዘላለም የሚጠብቃቸው አለ ዘላለም አይጥበቃ ባለም ላይ የለም ወገኖቼ የሌሊት ዘበኛ እንኳን ጧት ነው የሚሄደው እኛ ሳንነሳ የቀን ዘበኛኛ ሳንገባ ነው ተሰናብቶ የሚሄደው ለዘላለም የሚጠብቅ እግዚአብሔር ብቻ ነው ያውም ደግሞ ወገኖቼ ጠባቂዎች ስለሚዘናጉ አንዳንድ ጊዜ ይጠበቃሉ ራሳቸው ተኝተው የሚያንቆራፉ ዘበኞችን ባለቤቶች ናቸው የሚጠብቋቸው ጠባቂው ይተኛል ይዘናጋል የማይዘናጋ ጠባቂ አይኖቹ እንቅልፍ የማይከብድባቸው ሽፋሽፍቶቹ የማይዝሉ እግዚአብሔር ነው አሜን ስሙ ይባረክ አሜን አው ይሄ ጌታ ነው ያለ አጥር ተከብረን እንድንኖር የሚያደርገን
عطر يالو يدفر اكزيابير قرم ما يهون واي يدفر يتن يوم عطر يتن يوم زب ميتا يوم تالات نمي ملسا يميتا يوم مما يتا يوم مما يملس آن داتر عال سو اكزيابير نو صادق آن مدرن يورسال واو نو لزلال ميتا بك عطوانا لنس وانم يبقى لله تشوال اغزابير يمسغن وغنوچ ان انت بتبقلو غير نو متصبروت ان انت بتبقلو عينن نو متاطفوت اغزابير سيبقل كن لبنا كولاليتن يوغا نو بتام كبار نو يا اغزابير بقل بتام كبار نو بقل يمان نو يا اغزابير نو اغزابير نو መንግስት ባለበት ሀገር ላይ በዳያችንን ብንቀጣ ወንጀለኛ ነው የምንሆነው። ማንንም ሰው ሌባን ማስረከብ እንጂ መቅጣት አይችልም። ምክንያቱም ቀጪ ባለበት ሀገር ላይ መቅጣት መንግስት መሆን ነው። ጉዳዩ ከሌባው ይወጣና መንግስትን መካድ ነው የሚሆነው። መበቀል የእግዚአብሔርን መንግስትነት አለማመን ነው። እግዚአብሔር ይበቀላል። በሰማይ የተቀመጠው እንዲሁ ለላንቲካ አይደለም ወገኖቼ እንዲሁ አይደለም እግዚአብሔር የተቀመጠው ሊፈርድ ነው የተቀመጠው ይፈርዳል ያ ሁሉ ጊዜ ፍርድን በመውደም ስለምንጠብቀው ነው የእግዚአብሔር ፍርዱ ረቂቅ ነው ረቂቅ ነው ሰው በረቂቅም ይቀጣል በረቂቅም ይገረፋል በረቂቅም በቀል ይደርስበታል እግዚአብሔር አይነሳ እንጂ ሁሉ የቅጣ ተቃው ነው አው ሁሉ የቅጣ ተቃው ነው አው እግዚአብሔር ይፈርዳል ወገኖቼ በዘመናችን አይተናል ክፎች ጨካኞች በየትኛውም ዘመን ነበሩ አወዳደቃቸው ግን የኋሊት ነው ጻድቃን ሊወድቁ ይችላሉ ትንሳኤ ያላቸው ክፎች ግን ይወድቃሉ ትንሳኤ ያላቸው የክፎችን ውድቀት ትንሳኤ አይከተለው ዳዊት ከዙፋን ወድቋል እኮ እግዚአብሔር ግን መለሰው የዙፋን ትንሳኤ በአለም ላይ በጣም ውድ ነው አንድ የስልጣን ከወጣ አይመለስ እግዚአብሔር ግን የዳዊትን ዙፋን መለሰ ለንጹሃን ይበቀልላቸዋል የኃጥአን ዘር ግን ይጠፋል ነው የሚለው በጣም የሚደንቅ ነው ለካ ሰው ሲበድል ዘሩን ነው የሚበድለው መልካም ሲያደርግም ዘሩን ነው የሚጠቅመው ጻድቃን ምድርን ይወርሳሉ ጻድቃን ምንን ይወርሳሉ? ምድርን ይወርሳሉ። የተገፉት ምድርን ይወርሳሉ፣ ገፊዎች ደግሞ ምድርን ያጣሉ። አው እድሜ ያገኙት በዚህ ዓለም ላይ እነኛ የዋሃኑ ናቸው። የተገፉት ናቸው። ትልቅ ቦታ ይደረሱ ወገኖቼ። በርሱ አመለ ዘላለም ይኖራሉ። የጻድቃን ጥበብን ያስተምራል። መቼም ጻድቃን ይሄው በርሷይ ለዘላለም እየኖሩ እኮ ነው ያሉት ቅዱሳን ሆኖ እኮ በየቀኑ አንደረታቸው እኮ መታሰቢያቸው እኮ አይጠፋም ወገኖች አሉ ዛሬ ይተረካሉ ይነገርላቸዋል ከጌታ ጋራ የዋለ ዝክሩ አይጠፋማ ከጌታ ጋራ የዋለ መታሰቢያው አይጠፋማ ይታሰባሉ ለጊዜም በርሷም ለዘላለም ይኖራሉ የጻድቃን ጥበብን ያስተምራል ከጻድቃን አፍ ምን አለ ማለት ነው ጥበብ አለ ተራ ንግግር የለም ካንደበታቸው የሚወጣው ጥበብ ነው እንዴት ደስ ይላል ወገኖች እግዚአብሔር አንደበታችንን የጥበብ መፍሰሻ ሊያደርገው ይፈልጋል ሰለሞን ሁሉን አለመነም የለመነው አንድ ነገርን ነው ጥበብን የለመነው አንደበቱን ፍርድን ይናገራል አው የጻድቃን አፍ ይኸው ነው ጥበብን ያስተምራል እንደገና ደግሞ ፍርድን ይናገራል አይለሳለስም ከ
كاشن نفقا يوغنم لبرتا عقو بددم لا يلك نيا غركتم يسعدك أنا فردني ناقرال زابيري مسك عند بتاچن ينيا سيهون نبد لبتالن يجيتا سيهون نبارك بتالن سلازي هولو جيزي عند بتاچن جيتان دير ركبن يطببو يفردو مساري عندي على رجلن ما لما يكبان عال زابيري أقزان آمين كبرو لك زابيري هون آمين أبيت واملاك أتشن خوي النام سجنها لن قول أم سقار الجهوم سن لقيت أهوي يكزيابير سووش ياغين وتنباركوت تكزيابير قارا مهون يالون واغا أمي السلاسل يمي ثمن يمي مزن لبنا نتسد أن نمالدها لن كتاك زيابيرو هل جيزي مراراتنا عدلن آمين إنيام من نرار روان دان دي جيزيرو كان كان عالن جيتا هوي لتعمم ملما السم متعمم نفلق عالن لتشقر لمازن متشقر مفلق عالن إنيا عطان كان هلو عطا يمسلن عال إنيا عقنين كان هلو عقنين يمسلن عال جيتا هوي قم قم عشن تككل عدلن هل جيزي مراراتنا ستان آمين كتاك زيابيرو هوي طايلات تثارق عويان ወልደው ልጆቻቸውን ማሳደግ ላልቻሉት ምስኪን ድሆች እባክህ የሚራራ ልብ ስጠን አሜን የሚራራ ልብ ብቻውን ደሞ ስቃይ ነው ጌታ ሆይ የሚሰጥ እጅ ደግሞ በረከትን ስጠን አሜን ጌታ ሆይ ዛሬ እጃችንን እጅ አድርገህ ድሆችን አጥግብበት አሜን ምስኪኖችን ጎብኝበት አሜን እግዚአብሔር የዘላለም አምላክ ሆይ ስለ ምሕረት ታላቅነት ቀሪው ዘመናችንን ከድሆች ጋራ ብድር መመለስ ከማይችሉ ጋራ ደሞ እንድናሳልፈው እባክህ ጸጋ ያግዘን አሜን ሁሉንም እትይዝ ጌታ ሆይ ደሞ ስለረዳህን ተመስገን አሜን ከኛ ጋር ስላለህና ከብራሃለን አሜን ከክፉ እንድንሸሽ መልካምን እንድናደርግ ጸጋ ምሕረትን አብዛልን አሜን ስለሰማነው ቃል ክብር ላንተ ይሁን አሜን ባንድ ልጅ በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጽን ላንተ ይገባሃል አሜን ከርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሁን ዛሬም ዘወትርም ለዘላለም አሜን